ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ደግሞ ስፓጌቲ በጣም በቶማቶ በጣም ቺሊ ያለው በቃ የሚያቃጥል በጣም ስፓይሲ ያለው ነው የምሰራላችሁ። ምን እንዳለው እዚህ ጋር ያሉ ነገሮች አሉ እገልጻለሁ። እዚህ ጋር ፓስታ አለኝ። የፈለጋችሁትን ፓስታ ማዘጋጀት ትችላላችሁ፣ መጠቀም ትችላላችሁ። መጀመሪያ ሁሉ ጊዜ ግን ፓስታችሁን ቀቅሉ። ከዛ በኋላ ሽንኩርት ያስፈልገናል፣ ፍሬሽ ቲማቲም ያስፈልገናል። እዚህ ጋር አጥንት የለውም ዶሮ በጣም በቀጫጭኑ ነው ይወላችሁ የቆረጡት። እንደዚህ ስላይስ በጣም በቀጫጭኑ አድርጋችሁ ቆረጡ። ከዛ ምርጥና አሪፍ ነው የሚመጣላችሁ፣ ቶሎ ይበስልላችኋል። እዚህ ጋር ቺሊ ፓውደር የበርበሬ ዱቄት ነው ያለኝ። እዚህ ደግሞ ፍሬሽ ቃሪያ አለኝ። እዚህ ጋር ነጭ ሽንኩርት አለኝ። ጥቁር ቅመም ብላክ ፔፐር ያስፈልገናል። ዘይት ያስፈልገናል። ወደ አሰራሩ እንሄዳለን። እሺ ድስት ጣላችሁ። ከዛ በኋላ ዘይት ጨምራላችሁ። ኦሊቭ ኦይል ነው የተጠቀምኩት። ብዙዎቻችሁ ለምን ተጠቀማለች ስለናችሁ ኦሊቭ ኦይል በጣም አሪፍ ነው ለምግብ ራሱ ማለት ነው። ለምን ስንጠቀም ሽንኩርታችንን እንጨምራለን። ነጭ ሽንኩርት እንጨምራለን። ከዛ ምን እናደርጋለን? ዶሮአችንን እንጨምራለን። እንደነገርኳችሁ ዶሮአችን በቀጫጭኑ ነው የከተፍኩት። ይኸውላችሁ እንዲህ ስላይስ ካደረጋችሁ ቶሎ ነው የሚበስልላችሁ። ለ4 ደቂቃ እንጨምራለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ ይሄው እየተጠበሰ ነው። በቀጭኑ ስለከተፍኩት ያው እንዲህ ነው የሚሆንላችሁ። ቀጠንጠን አድርጋችሁ ስትከቱ ቶሎ ይበስልላችኋል፣ አትቸገሩም። ከዛ ምን እንጨምራለን? ቲማቲም እንጨምራለን፣ ፍሬሽ ቲማቲም። ከዛ ፍሬሽ ቃሪያ እንጨምራለን። ቺሊ ፓውደር የበርበሬ ዱቄት እንጨምራለን። ከዛ ብላክ ፔፐር ጨው እንጨምራለን። ይሄንን ለ5 ለ6 ደቂቃ በደንብ አድርገን እንጠብሳለን። እሳታችንን ከፍ አድርገን ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ቲማቲሙ ነው ውሃ የሚሰጠን። ብዙ ጊዜ የበሰለ ቲማቲም ስትጠቀሙ እንደዚህ ውሃ ይሰጠናል። በጣም አሪፍ ነው። ይሄው ምርጥ ሆኗል። ይሄው በርበሬው በጣም ደስ ይላል። ቺሊውም በጣም አሪፍ ሆኗል ማለት ነው። ፍሬሽ ቃሪያው ምን እናደርጋለን መሰላችሁ? አሁን ፓስታችንን ስፓጌቲያችንን እንጨምራለን። ከዛ ይሄ ለ3 ደቂቃ በደንብ አድርገን እንጠብሰዋለን አብረን ማለት ነው። ከዛ ምርጥና አሪፍ ይሆንልናል ማለት ነው። በቃ ከ3 ደቂቃ በኋላ በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ፓስታ በቶማቶ ቺሊው በጣም አሪፍ ሆኖ እንደዚህ ተሰርቷል። በጣም አሪፍ ነበር። እንደነገርኳችሁ ዶሮአችሁን በጣም ስላይስ አድርጋችሁ ምርጥ አድርጋችሁ ቀጣጥላችሁ ከከተፋችሁት ቶሎና በቀላሉ ምርጥ እንደዚህ ይወጣላችኋል። በጣም አሪፍ ቪዲዮ ነው። ሲምፕል ነው፣ ቀላል ነው፣ ኢዚ ሆኖ ሰርታችሁ የምትመገቡት ነው። በሌላ ስራ እስከምንገናኝ ለዛሬ የነበረ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በሌላ ስራ እስከምንገናኝ ስሩና ተመገቡ፣ ሞክሩት። ይሄ ነበር የዛሬ ቪዲዮ። ቻው።